በሀገር ውስጥ ሊግ ብቻ የሚጫወቱ ተጫዋቾች የሚሳተፉበት የቻን ውድድር በመጪው ዓመት አጋማሽ በካሜሮን አዘጋጅነት እንደሚካሄድ ይታወቃል። የኢትዮጵያ ብሔራዊ ቡድንም በዚህ መድረክ ላይ ለመሳተፍ የሚያስችለውን ቦታ ለማግኘት የማጣሪያ ጨዋታውን ባለፈው ሳምንት ከጅቡቲ አቻው ጋር አድርጎ አስቻሎ ታመነ በፍጹም ቅጣት ምት ባስቆጠራት ብቸኛ ጎል ማሸነፉ የሚታወስ ነው። ዋልያዎቹ ከጅቡቲ መልስ ቀጥታ ወደ ድሬዳዋ በማቅናት ለመልሱ ጨዋታ ልምምድ በማድረግ ላይ ይገኛሉ። ሙጂብ ቃሲም፣ መስፍን ታፈሰና ረመዳን ናስር ብሔራዊ ቡድኑን የተቀላቀሉ ተጫዋቾች ሲሆኑ እሁድ ሐምሌ 28 ከጅቡቲ ጋር ላለባቸው ጨዋታ ከብሔራዊ ቡድኑ ጋር ልምምድ በማድረግ ላይ ናቸው። ጅቡቲ ላይ የነበረውን ከፍተኛ የአየር ንብረት ተቋቁሞ ማሸነፋቸው ለመልሱ ጨዋታ ስነ ልቦናቸውን ከፍ እንደሚያደርግ ተጫዋቾቹ ሀሳባቸውን ሰጥተዋል። የአየር ንብረቱ በጣም ከፍተኛ ነበር። የሙቀት መጠኑ በጣም በ47 ዲግሪ መጫወት ከባድ ነው። ጨዋታውን እያቆምን በየመሀል ዳኛው እያስቆመ ውሃ እየጣን ነው የገባን የነበረው እና አዳጋች በነበረበት የአየር ንብረት ነው የተጫወት ነው እና ያን ከመሆኑ አንጻር አሸንፈን መምጣታችን ጥሩ ነው። ስለዚህ ለመልሱ ጨዋታ ዝግጅት ስለሚረዳ ዋናው ማሸነፋችን ነውና አሸንፈን መምጣታችን በጣም ጥሩ ነው። ከመጀመሪያው ጨዋታ ስህተታቸውን አርመው ወደ ሜዳ በመግባት የተሻለ ውጤት ለማምጣት ማቀዳቸውንም ተናግረዋል። ከባለፈው ጌም አይተን ስህተታችን አይተን በደንብ የተዘጋጀን ያለ ነው። ለማሸነፍ በሙሉ ልቦና ዝግጁ ነን ማለት ነው። ይሄ ኳስ ነው እንግዲህ እዛ አንድ ለባዶ ማሸነፈን መተናል። እዚህ ያለውን ነገር ደግሞ በደንብ ውጤቱን አስጠብቀን ከጥሩ ጨዋታና አስተማማኝ በሆነ ሁኔታ ይህን ጨዋታ አሸንፈን የኢትዮጵያን ሕዝብ ያው ለማስደሰት ነው አላማችን። እግር ኳስ የበለጠ ፍትሐዊ የሚሆነው ከቴክኖሎጂ በተጨማሪም የማህበረሰብ እሴቶችን ስናከብር ነው ሲል የደቡብ ፖሊሱ አሰልጣኝ ገብረ ክርስቶስ ቢራራ ገለጹ። አሰልጣኙ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ እግር ኳሳዊ ሀሳቦቻቸውን ያጋሩን ሲሆን በሀገሪቱ ውስጥ ያሉ አሰልጣኞችም ፍልስፍናቸውን ለማስረጽ የሚቸግራቸው የኮንትራትና የስንብት ጉዳይ ነው ሲሉ አስተያየታቸውን ሰጥተዋል። ተጨማሪውን አብረን እንከታተል። አሰልጣኝ ገብረ ክርስቶስ ቢራራ ውልደታቸውም እድገታቸውም ዲላ ነው። በዲላ ከተማ ለረጅም ጊዜ ከመጫወታቸውን ባሻገር በቅርጫት ኳስ ተጫውተው አልፏል። 1991 ጀምሮ ደግሞ በተለይ ታዳጊ ወጣቶች ላይ በመስራትና አሁን ላይ ትልቅ ደረጃ ለደረሱ ተጫዋቾች ምክንያት እንደሆኑ ይነገርላቸዋል። የወቅቱ የኢትዮጵያ ብሔራዊ ቡድን አምበል የሆነውን አስቻሎ ታመነን ለአብነት ማንሳት ይቻላል። የካፍ ኤ ላይሰንስ ባለቤቱ አሰልጣኝ ገብረ ክርስቶስ ቢራራ በተለይ ዲላን ባሰለጠኑበት ወቅት ዳኛ ያጸደቀላቸውን ግብ አልገባም፣ አትመዝግብልን ብለው ፍትሐዊ ውሳኔ እንዲኖር ማድረጋቸው ብዙ አስወድሷቸዋል። ለዚህ ሰናይ ተግባራቸውም ከኢትዮጵያ እግር ኳስ ፌዴሬሽን እውቅና ተሰጥቷቸዋል። ባህር ስለሌለን እንካደው እውነትን። ባህር አይደለም እውነት፣ ህሊና ነው እውነት። ያ መልካም ተግባር የማህበረሰባችን እሴት ነው የሚላሉ አሰልጣኙ። እስቴ ሌላ ከተማ እኮ ህዝብ በዛ ጉዳይ አልተቀየመም። አየሁ አይደለም። ምክንያቱም ማህበረሰቡም እኮ እውነትን ይፈልጋል። አየሁ በእያንዳንዱ ቤተሰብ ውስጥ እኮ ሲማር ማንም ልጅ በልጅነቱ ጀምሮ እኛ የራሳችን የግል ፍላጎት ነው እንጂ ወደ ተፈለገ ነገር የሚወስደን እያንዳንዱ ልጅ ከማህበረሰብ ከትምህርት ቤት ጀምሮ የሚማረው ፍትህን ነው፣ በእውነት መስራት። አየው። ስለዚህ ህብረተሰቡ ያን ነገር ሳይ ምንድን ነው ያደረገው? ተቀበለው። ስቆ ነው የተቀበለው። አየ። እንደገና እኛ ብቻ አይደለንም። ወደ ወላይታ ሲሄድ ደግሞ የዲላ ቡድን በሁለተኛው ዙር አይተህ ከሆንክ ህብረተሰቡ ቆሞ ነው የተቀበለው። ለምን? እውነት ሰርታችኋልና ለእናንተ ይገባችኋል ይሄ ክብር ብሎ። አየህ ማህበረሰቡ ምን ያህል ፍትሐዊነትን እንደሚፈልግ አየሁ አይደለ። አሰልጣኙ ከሐዋሳ ዩኒቨርሲቲ የመጀመሪያ ዲግሪያቸውን እንደዚሁም ከአዲስ አበባ ዩኒቨርሲቲ በስፖርት ሳይንስ ሁለተኛ ዲግሪያቸውን ሰርተዋል። በእግር ኳስ የማጥቃት መንገድ የሚል መጽሐፍም ተርጉመው ለንባብ አብቅተዋል። በአሰልጣኝነት የተለያዩ ክለቦችን ሲመሩ ቡድናቸው ኳስን ተቆጣጥሮ በመጫወት ይታወቃል። በተለይም ደቡብ ፖሊስን ከተረከቡ በኋላ ያስመዘገቡት ውጤት አስወድሷቸዋል። ኢትዮጵያ ስላለ የአሰልጣኝነት አሁናዊ ሁኔታም ሀሳባቸውን ሰጥተዋል። ትልቁ ችግር ምንድን ነው? አሰልጣኙ አይደንቲቲን ፍለጋ በሚሄድበት ሰዓት ያን ነገር ለማምጣት ስህተቶች ፈጥሮ ቡድኑ ሊሸነፍበት ይችላል። ቡድኑ ከተሸነፈ ደግሞ አይቆይም፣ የህልውና ጉዳይ ሆነ የመኖር ስጋቱ። ለምንድን ነው? ቤተሰብ አለኝ የሚል ነገር ስላለ የእንጀራ ጉዳይ ስለሆነ ከአይደንቲቲ ይልቅ እንጀራን መረጠ ማለት ነው። የእግር ኳስ አሰልጣኝነት ፍልስፍና ነው የሚሉት አሰልጣኝ ገብረ ክርስቶስ ቢራራ ለዚህ ደግሞ የጨዋታ ራያ ሊኖረን ይገባል ሲሉም ተናግረዋል። ጌም ሞዴል የሚባለው የመጀመሪያው አይዲያ ኦፍ ዘ ጌም ነው። አይታ በጭንቅላት የምታስበው ምንዴት ቢጫወት ይሻለኛል የሚል መጀመሪያ ነው የምታውጠነጥ ነው። ሀሳባዊ ነው አሰልጣኝ ስትሆን እኮ ነው ፍልስፍና ማለት ሀሳባዊ ነው የምትሆነው። እንዲህ ቢጫወት ያዋጣኛል ትላለህ። ከዛ በኋላ አራቱ የጨዋታ ይዘቶች ለምሳሌ ኳስ ስትይዝ ኳስ ስትነጠቅ፣ በሽግግር ጊዜ ስታጠቃ፣ ከሽግግር ስትመለስ፣ በእነዚህ ጊዜ እንዴት ይጫወታል ትላለ። ሁለተኛው ሀሳብ ነው። ሶስተኛው ይህን የሚያጫውተኝ እኔ ጋር አለኝ ወይ ተጫዋች፣ ልጆቹን ትፈልጋለ ማለት ነው።
እነዚህ ነገሮች ስታሟላ ይሄን ነገር ወደ ሜዳ ለማተግበር ጎል አይ ለምምዴ ምን ይመስላል ትላለ። እነዚህ አራት ነገሮች ስታጣመር ጌም ሞዴል ሰራ ማለት ነው። ከዛ ክሬቲቭ ቲንኪንግ ፕሌየር ፈጥ እንትን የሚያስቡ ተጫዋቾችን ከዛ በኋላ በውን ውስጥ አካተ። እሱን ለማድረግ ደግሞ እንደዚሁ ሞዴል ትፈጥራለ። ይሄን ከሰራ በኋላ ነው ጫወታ ማለት ነው ለምምድ ምትጀምሩ። አየ ይሄን ሳንሰራ ነው እኛ ግብታ ሆነን የምንጀምሮ። መጀመሪያ መጣን ያሉን ልጆች እንጀምራለን የትግግም የልምድ ፕሮግራም የሽግሩ አሁን እናዘጋጃለን ፕሪሲዝኑን። ከዛ ቀጥሎ ከፕሪሲዝን በኋላ ባለው ሁኔታ ነው የምሰራው እንገባለን። በቃ መጀመሪያ ጌም ሞዴል የለም። የአሰልጣኙ ቃለ ምልልስ የፊታችን ቅዳሜ በኢትዮጵያ ቴሌቪዥን የመዝናኛ ቻናል ከረፋዱ 5 ሰዓት ጀምሮ በኢትዮሊክ ፕሮግራም እንደሚቀርብ ከወዲሁ ለማሳሰብ እወዳለሁ። ወደ ቀጣዩ ዜና አልፋለሁ። ለኢትዮጵያ እግር ኳስ አለማድረግ ስፖርቱ በተጠና ቅድ አለመመራቱ የራሱ አስተዋጽኦ እንዳለው ባለሙያዎች ይናገራሉ። ከእሁድ ስፖርት ፕሮግራም ጋር ቆይታ የነበራቸው የማኔጅመንት ባለሙያው አቶ አህመድ ያሲን ለችግሩ መፍትሄ የመንግስት ትኩረት ሊሰጠ ይገባል ሲሉ አስተያየታቸውን ሰጥተዋል። በረከት አለባቸው ተጨማሪ ዘገባ አለው። ከጊዜ ጊዜ በጥራትና በአስተዳደር እድገት ማሳየት ያልቻለው የኢትዮጵያ እግር ኳስ በተለይ በፌዴሬሽን ከመሰባሰብ ይዘለለም ትርጉም መፍጠር አልቻለም። በአገሪቱ ስፖርት በእቅድ አለመመራቱ ለዚህ ቀዳሚ ምክንያት ነው ይላሉ በእግር ኳሱ የረጅም ዓመት የአስተዳደርና የተሳትፎ ልምድ ያላቸው አቶ አህመድ ያሲን። ይህ እግር ኳስ እንደ ሌሎቹ ሴክተሮች አድጎ ሀገር እንዲመድረስ አለበት ከሚል እንትን የመነሳ አቅም የለም። ስለዚህ ሞሮፍ እንትን የክብርና የዝና ጉዳይ ነው የሚሆነው እግር ኳስ ፌዴሬሽን አንዳንዱ ፔቲ የሆኑ ነገሮች ውጭ ሀገር ስለሚያስኬዱ ብሱ ትፈልግ ይሆናል። ውጭ ሀገር ስብሰባ ሄደ የምትመጣው ነገር የለም። አጀንዳ ይዛ አትመጣም። ስትከራከር አትታይም። አስተያየት ስታቀርብ አትታይም። ኢትዮጵያ ዴሌጌሽን ያቀረበው ሀሳብ ያቀርበ ተቀባይነት አገኘ ሲባል አይሰማም። እግር ኳሱ ከየት ተነስቶ የት መድረስ እንዳለበት የሚያስቀምጥ ስትራቴጂክ ፕላን አለመኖሩም ሌላው እንቅፋት ነው። ኦፕሬሽናል ስራ አለው እግር ኳስ የአቅም ግንባታ ስራ አለው። ኦፕሬሽናሉ የውድድሩ ማኔጅ የምታደርግባቸው ነው። የአቅም ግንባታ ሆኖ ግን የኢፌክታቸው ከአንድ ዓመት የዘለለ የሚዘል አይነት የልማት ስራዎች ናቸው። በፋሲሊቲም በሰው ኃይልም በኤሊት ተጫዋች ዋጠቨር ኢትዝ የምጠቅሳቸው ነገሮች እንትን ላይ እንትን የምታደርግበት ነው። ያም ንጽር የምትወስደው ቤንችማርክ አድርገ ለምሳሌ የአፍሪካ ሀገሮች የኛ እግር ኳስ እዚህ ቦታ መድረስ አለበት ብሎ ይሄ ኮሚቴ የሚያስብ ከሆነ ከዛ አንጻር ላይ መስፈርቱን ያዘጋጃል። የት ነው ያለ ነው ምን እያደረግን ያለ ነው? ክለቦቻችን ራዕይ ስትራቴጂ እና ፕላን አቅዶ የሚሰሩ ናቸው? አምራው ምን ይመስላል? ምን ውጤት ተገኝተዋል? ምንድነው የሚያመነጩት? ለዚህ መፍትሄ ይላሉ አቶ አህመድ ያሲን፣ መንግስት እንደ ሌሎች የኢኮኖሚ ዘርፎች ለእግር ኳሱ ትኩረት መስጠት ይገባዋል። ማዕከላዊ መንግስት እግር ኳስን የሚያገባው መሆኑን የሚመለከተው መሆኑን እንደ አንድ ኢኮኖሚክ ሴክተር እንደ አንድ የሰው ኃይል ልማት የሚከናወንበት ሴክተር እንደ አንድ የልማት አጋዥ እንደሆነ አካል ሊያየው በዚያ ልክ የሚያስፈልጉ የህግ ድጋፎችም ሌሎች ኮንትሮል የቁጥር ድጋፎችን ሊያከናውን ይገባል ነው። ይሄ ካልሆነ ኮንስኮንሱ ጥሩ አይሆን። የክለብ አመራሮችም ለረጅም ዓመታት ቦታ ከመያዝ ባሻገር ደጋፊን በማሳተፍ የፋይናንስ ስርዓቱን ማሻሻል ይጠበቅባቸዋል። ከግል ክብርና ዝና ውጭ የሚያስቡ ከሆነ ክለቦቻቸውን በስትራቴጂክ እንትን በኩል መልኩ በቅ ለበተመሰረተ ራዕይ ባለው መልኩ ሀብት ሊያመነጩ ቢዝነስ ፕላን ሊኖራቸው በሚችል መልኩ እያደገ የሚሄድ አሻግሮ የሚያይ ክለብ እንዲሆን ሊያደርጉ ይገባል። የክለብ የበላይ ጠባቂዎች በቆይታቸው ተተኪን ማፍራትና የደጋፊና የአመራር ሚና መለየት እንዳለበትም አቶ አህመድ ያሲን ከእሁድ ስፖርት ፕሮግራም ጋር በነበራቸው ቆይታ ተናግሯል።